ብዙ ቻሌንጅ ይደርስብኛል። ለምን ተናገራለህ? በጣም ብዙ ምንም ስልክ ደውሎ ከማስፈራራት ጀምሮ አንዳንዶች ባጭር ጊዜ ትንሽ ጊዜ ሰርተው ወይ ሬዲዮ ላይ ስለቀረቡ ብቻ ጋዜጠኛ ነኝ ይላሉ። አማራ ተነስ ብሎ የሚያገኛለ፣ ኦሮሞ ተነስ ብሎ የሚያገኛለ፣ ከሌ እንድፋው ብሎ የሚያገኛለ፣ ስለምናምን ላስተዋውቃቸው ብሎ የሚያገኛለ። ከኢሉሚናቲ 666 ጋር ምናምን ሲያነሱ ምናምን ሰማውና ሁሉንም ስኬት ከመጥፎነት ከሰይጣንነት ጋር ካያያዝከው ወጣቶች ለስኬት አይነሳሱ። ይሄ ስለ ኢሉሚናቲ የተወራው ቪዲዮ ግን ልክ እሱ አልበም ስታወጣ ተጠብቆ ነበር። ባመንን ቁጥር ነው እንጂ እኔ ስለ ሰይጣን ሪሰርች ባረኩ ቁጥር አይደለም የምጠብቀው፣ በእኔ ጉልበት አይደለም የምጠብቀው። ጋምቤላ ሄደ ቀላ ብለህ ታይታቸዋለህ። ስሜ ታትሞ ሲወጣልኝ ትምህርት ቤት ይዤ እሄዳለሁ። ሮብ ጋዜጣ ይወጣል። ያልተገባ አሰራርን መቃወም፣ ዝም ብሎ አሉ የሉም እያሉ በየቢሮ የሚያሹ ሰዎች መቃወም፣ ፖሊሱን፣ ትራፊኩን አራት አመት። ግን ስክሪን ፊት እንደዚህ ስትቀርብ ስክሪፕት ታዘጋጃለህ? ተልከን ምናምን ተብለን ሰፈር አገር በቃ ለቆራለሁ የሆነ ብልቃጥ ሸጠን ቪዲዮ ቤት ገብተን ምናምን ያደግ ነው። ሁሉም ሰው በህይወቱ እንደ ባንክ ዲፖዚት አለው የህይወት ልምድ። ወይ አስቅ ወይ ምን አይል ምንድን ነው የሰውዬ ምናምን የሚሉ ኃላፊዎች ሁሉ መጡ። ሌላው ደግሞ ትልቁ ክሬዲት የሚሰጠው ሰው ሆኑ ለኔ። ሰይፉ አያወራም፣ ባይዞ ሚዲያ ላይ የሚያወራው ሰይፉ አይደል። ብዙ ስለሚሰራው ነገር ብዙ የሚያወራልህም ታሪክ የለም። አንተ ማየት የምትችል አቅሙ ካለ አይተህ ነው የምትማረው። በቃ ዝም ብለህ አለም ላይ ሆን ተብሎ ዌስተርን ዓለም አውሮፓውያን እነሱ ጋር እንዳንደርስ የእነሱን ራዕይ እንዳናይ ሆን ብለው እነዚህ አይነት ኮንስፓይረሲ ጠንስሰው የእነሱን ስኬት በሙሉ ከሴጣን ጋር የሚያያይዙት ነገር አለ። ህግ አለና ሰውን አንተ ፈራጅ ሆነ። በእምነትም እንደዛ ነው፣ ፈራጅ እግዚአብሔር ነው። በምድርም ደግሞ ፈራጅ ፍርድ ቤት ነው። አፕ ዲቨሎፕ የሚያደርግ ትንሽ ልጅ እንኳን ትልቁ ሰውዬ ፌስቡክን የሰራው ሰውዬ ሴጣን አምላክ ይኮን ወዴት ይሄዳላል? እኔ ያህል ደስ አይለኝም። ዘፈኑ የኢትዮጵያ ዘፈን አይመስለኝም። ሮክ ነው ለእኔ። እኔ የኢትዮጵያ ሙዚቃ ወዳጅ ነኝ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኛ ቲቪ ቻናል ተከታዮች እንደምን ከረማችሁ? እንደምን ሰነበታችሁ? በዛሬው ዝግጅታችን እንግዳ ይዤላችሁ ቀርብ ያለው እንግዳችን ደግሞ ሰመረ ባሪያ ወይም ደግሞ የቅርቦቹ ሰሜ እንለዋለን። ቴዎድሮስ ካሳ ነኝ አብሬያችሁ የምቆየው። አብራችሁኑ ነው። ሰሜ በቅድሚያ እንኳን ወደ የኛ ቲቪ ስቱዲዮ ትንሽ ጠፍቶ እየዞርክ ነበር። አክቹዋሊ እንትኑ ጠፍቶ ቢልዲንጉ ጠፋብኝ። አዲስ አበባ ናቋለ ማትከባልበት አረብ ደንብ አቋለ ሰፈሩን ግን ያው አንዳንዴ ቢልዲንግ ከላይ ቢልዲንግ ስትባል ልብ ብላ አታይም እኮ። ከቄራ ደግሞ እዚህ ድረስ አረ ከባድ ነው። ግን ያው ደርሰናል። ሳሜ እስቲ ከምን እንደምጀምር ያው ግራ ቢገባኝም ያንተ ነገር በርካታ ያለ ሙያዎችም ስላሉ ነው። በሽሙጡም አለበት እንደገና ደግሞ የህግ ባለሙያም እንደሆንክ የሰማሁት ነገር አለ። እሷ ቆይታ ነው የሰማሁት እና እንደውም ህጉ አያዋጣውም ወይ ከሽሙጡ ከወጋወጋው ከሳታየሩ እያልኩ ነበረ። እንዴት ነው ህግ ኖርማሊ እንደ ፕሮፌ ሁለቱንም ነው ሁለቱንም ነው። እንደውም አሁን ያልከው የሳታየሩ እንደዚህ ጨዋታው እሱ ናቹራሊ ከበፊትም ጀምሮ የነበረ ዝም ብለህ የተለየ ነገርም አይደለም። ያው እይታ ምናልባት ሊለይ ይችላል እንጂ ኧረ ስንት የሚጫወቱ ሰዎች አሉ መሰለህ፣ ሰብሰብ ስንል ስንት የሚጫወቱ ሰዎች አሉ መሰለህ። እና እሱ እንትን ነው። በትምህርት ደረጃ አካዳሚክስ አዎ፣ ሎ ስኩል ነው የተማርኩት። በህግ ሙያም ሰርቻለሁ፣ መጽሐፍም አሳትሜያለሁ። በህግ መጽሐፍ ኖርማሊ የህግ መጽሐፍ ስል ቴክኒካል መጽሐፍ ነው ለትምህርት ቤት የሆነ። ኢትዮጵያ ውስጥ በአብዛኛው የህግ ቴክኒካል መዝገበ ቃላት የለም ወደ አማርኛ የተሰራ። ብዙ ጊዜ ተማሪዎች ይቸገራሉ። በተለይ የመጀመሪያው ዓመት ህግ ፋካልቲ ሎ ፈርስት ሎ ሰከንድ ስትሆን ቃላቶቹ አዲስ ይሆኑብሃል፣ ጀርገኑ በጣም አዲስ ይሆኑብሃል እና ወደ አማርኛ ፋሚሊያር የሆነ ትርጓሜ መስጠት ለመረዳት ይከብዳል። የሜዲካል ዲክሽነሪ የቢዝነስ የሚባሉ አሉ፣ የህግ የለም እስካሁን እና እሱን ጋፕ ለመሙላት አንድ ሶስት ሁለት ዓመት ወስጄ አንድ የህግ ዲክሽነሪ ሰርቻለሁ። ተቋማት አበርክቻለሁ። አሁን ደግሞ በቅርቡ ለአብርሆት ላይብራሪ አበርክቻለሁ። ስለዚህ በጣም ትልቅ ስራ ነው ለሀገርም። አዎ የመጀመሪያው የህግ ዲክሽነሪ ነው በዚህ ሀገር ተሰርቶ አያውቅም። እሱን እንትን ብያለሁ። ሙያውን እወደዋለሁ። አሁንም ቢሆን እንደ ኖሌጅ በጣም ትልቅ ሙያ ነው፣ ቫስት ሙያ ነው። የራሴ ምክንያቶች አሉኝ ብዙ ፕራክቲስ ማላደርግበት የምልህ አንዳንዴ ከሳቲስፋክሽን ጋር እያያዛል፣ ከእርካታ ጋር ከአቺቭመንት ጋር እያያዛል እና በሙያው ግዴታ ኮርት ሎየር ሆነ ሄደህ እንትን ማለት የለብህም። በዛ እንትን ካላልክ በሌላ ደግሞ ኮንትሪቢዩት ታደርጋለህ። ኮንሰልተንሲ ይሰራለሁ፣ ሰዎችን አማክራለሁ። እንዳልኩ እንደዚህ ጽሁፎች ላይ ይሰራለሁ በጣም በብዛት።
አንዳንድ ጊዜ ትሬኒንግ እንትኖች ማዘጋጀት ማኑዋሎች እንደዚህ እንደዚህ አይነት ነገሮች አደርጋለሁ። ብዙ አረቁ ከሱ ግን ስክሪን ላይ ስትመጣ ሰው በብዛት በቃ በአንድ በኩል ነው ፈርጆ ያለው። አዎ ያው መቼም የግባርማን ይብል ቀልድ አመጣ። አዎ የግባርማን ይብል ዘርፍ እንደዚህ አመጣ። ስለዚህ ይሄኛው ሴክተር ለራሱ ነው። ሰው የሚያቆኝ ሰዎች በየዘርፉ ነው የሚያቆኝ። በህጉ ዘርፍ የሚያቆኝ ሰዎች ጭራሽ በቲቪ እንዳላዩኝ ነው የሚሆኑት ሲያናግሩኝ። አይተውኝም ሊሆን ይችላል። ግን አቶ ሰመረደን ዋልክ እንዴት ዋልክ፣ ለሆነች ጉዳይ ነበረን ቢሮ ልምጣ እንደዚህ ነው ይሉኛል። ሰው ሌሎቹ ደግሞ የሚያዩኝ መንገድ ላይ ሰሜ ባረው እንዴ ነው ምናምን ብዬ አልፋለሁ። ሁለቱን መሆን መቼም የከተማ ሰው ትለምድበታለህ። የፕሮቶኮል ሰው ትሆናለህ። እዛ እዚህ ደግሞ ስትመጣ አዎ ያን ያለ እንትን ታይፍ ማድረው ምንድን ነው ህግም ሶሻል ዘርፍ ነው እና ምን ስትሪክትሊ ቴክኒካል ነገር ቢኖረውም የራሱ ማህበራዊ ሳይንስ ነው፣ ሶሻል ዘርፍ ነው፣ የሰዎችን የዕለት ተዕለት ኢንተራክሽን የሚመለከት ነው እና ሌላውም ኢንተርቴንመንትም ሳቅ መፍጠር አይነት ብትለው ይ አክቹዋሊ ሪሊ የኮሚክ ዘርፍም አይደለም። ሳታየር ኮሚክ አይደለም፣ ሳታየር ሲሪየስ ነው። መሀሉ ላይ ሊያዝናና የሚችል ነገር አለው። በዛው ልክ ያናድዳልም፣ በዛው ልክ ያሳዝናልም፣ በዛው ልክ ሪያሊቲ ነው። ቁም ነገር ነው። ስለዚህ ሁሉንም አክሽን ለምታየው በአብዛኛው ሪዝነብል የሆኑ ነገሮች ናቸው። ይሄ ክሪቲክስ ነው፣ ሂስ ነው፣ ማህበረሰባዊ ሂስ ነው እና ከእሱ ጋር ስታየው ብዙ ነገር ያስፈልግሃል እሱን ለመስጠት። ዝም ብለህ ማህበረሰብ ላይ ሂስ አስጠጥ። ግን በሽሙጥህ ላይ እኮ እኔ ብዙዎቹን አይቻለሁ። አሁን አንተን እንግዳ ከማድረጌ በፊት እንግዶች ያደረጉህንም የእነ ሰይፉንም የሌሎቹንም ቲክቶክ ላይ የሰራቸው ምናምን ስንት ቪዲዮ እንደለቀክ ጭምር ልነግርህ እችላለሁ። እና ግን እሱን ሁሉ አይቼ ህግ ላይስ እንደዚህ ሽሙጥ ነገር ጣል አድርገህ ታውቃለህ? አይ እንደዛስ የለውም ብዙ። አይ መች ሲፈቅዱ ለሽሙጥ አይፈቅዱ። ግን ኢሜጅ አንዳንድ የሚያጋጥሙ ነገሮች አሉ። ቲቪ ላይ ያዩ ሰዎች ኮንሰልት ስታደርጋቸው አንዳንድ ተለቅ ያሉ ሰዎች አሉ። እንደ ልመን አሁን ግን የምር የተናገርከው ልመን አንተ ልመን የሚሉ ሰዎች አሉ። ከተናገር ከጨረስከው በኋላ እና ብዙ እንትን አያጋጥምም። እንዳልኩ ሞስትሊ ከፍርድ ቤት ውስጥ ካለው ከሊቲጌሽኑ ራቅ ብዬ ነው የሚሰራው እና ፔፐር ወርክ በብዛት ሌጋል ወርክ ከትሬኒንግ ጋር የተያዙ ሰዎችን ከማስተማር ጋር የተያዙ ነገሮች እንደዛ እንደዛ ነገሮች አደርጋለሁ። ከእሱ ጋር ተያይዞ ብዙ የሚገጥም ነገር የለውም። ግን ብዙ ስትሬንጅ አይደለም ለእኔ። ለአንድ ሶሻል ሳይንስ ለተማረ ሰው ማህበረሰባዊ ነገሮችን አንስቶ መተቸት እና እንትን ውስጥ መግባት በጣም ሩቅ አይመስለኝም። ምናልባት የፊዚክስ ተማሪ ወይ የሕክምና ተማሪ ቢሆን ሊርቅ ይችል ይሆናል። ወደ ሳይንስ ብዙ ሰው ስመረ ባለውን የሚል አባትን ስም ራሱ እስከ መርሳት ደርሶ። አዎ ኒክኔም ነው ከልጅነት ኳስ ስንጫወት ሰፈር እናቴም ባለው ነው ምትለኝ። በእውነት ከቤታችሁ እንዴት ነው? ያው እኔ ነኝ ያሉት። ለዛ ሁሉም ሰው ባሪያው ጥቁር ነው ይቻሉ። ጋምቤላ ሄደ ቀላ ብለህ ታይታቸዋል። ከዛ ቀየውም ነው የድሮ ታሪክ። አይ እንትን እናደርግ ነበር፣ እንሰራ ነበር። ዝም ብለህ ቮለንተሪ ተማሪ ሆነን እዛ የስደተኛ እንትኖች ውስጥ ካምፖች ውስጥ ዝም ብለህ የሳምር ክረምት ላይ እንትን የምታደርጋት ፖኬት መኒ ምናምን ይሰጣል እና እኔ ነኝ ቀይ በቃ ሳየው ጠቅላላ እኔ ራሴ ባሪያው አልኩ። ሰው እከሌ ባሪያው ነው ሲባሉ ራሴ ተረዳሁት። የከለርን ልዩነት አዲስ አበባ ውስጥ መጣ ነው እንደዛ የሚባለው እና እሷን ረጅም ጊዜ ሰዎችም ሲያነሷት ነበር በየቦታው። ግን ከህጉም አለ ከህጉ ሙያ ወደዚህ እንዴት ሽፍት ለማድረግ ወደዚህ ለመምጣት ምን ገፋ? ሁለቱንም ነው የምሰራው። ፈርስትሊ ሽፍት አላደረኩ፣ ሁለቱንም እሰራለሁ። አሁንም ህጉን ፕራክቲስ አደርጋለሁ። ደንበኞች አሉኝ፣ ክላያንቶች አሉኝ፣ ኮንሰልተንሲ እሰራለሁ። ብዙ አክቲቭሊ መጽሐፍ ጥብቅና አልቆምም። በአብዛኛው የማማከር ስራ ነው የምሰራው፣ ሌጋል ኮንሰልተንሲ። ያው ሰው እንደዚህ አይነት ነገሮች እና እንዳልኩ የወረቀት ስራዎች ውችስ የትሬኒንግ ማቴሪያሎች ተማሪዎች የሚሰሯቸው ሌሎች መጽሐፍቶችም የመስራት ሀሳብ አለኝ። ሰው በሙያ ዙሪያ እንደዛ ነው። ከዛ ውጭ ግን ወደዚህ እንዴት ገባ እንዳልኩ አንደኛ ኮሜንት ማድረጉ ነገሮችን የማየቱ የእይታ ነገር የታለንት ጉዳይ ነው እና ነገሮችን አቀነባብረ የማውራት ነገርም የተፈጥሮ ተሰጠው ጉዳይ ነው። እሱን ነገር ቢሮ ሆነን የሌጋል የህግ ማማከር ቢሮ አለን እና ሁሌ ቢሮ ውስጥ ያየኋቸው ነገሮች ስናወራ እንደዚህ ስንባባል ወላጆቻችን አብረው የሚሉ ሰዎች ይህን ነገር እንደ ሚዲያ ላይ ቢቀርብ ፋይዳ ይኖረዋል የሚል ሀሳብ ኖራቸው ሰው እንደ ስታንዳፕ ኮሜዲ መሆኑ ይጀምርና አሁን ሀርሽ የሆነውን ኮሜንት ለመስጠት ማህበረሰባችንን ዝም ብለህ ኮሜንት መስጠት አልተለመደም። ስላልተለመደ እንደ ቀልድ ሆኖ ይምጣ፣ እንደ ስታንዳፕ ኮሜዲ እንደ አዝናኝ ሆኖ ይምጣና በዛ በመዝናኛው መሀል የሆነች ነገር ደግሞ መሴጁን ታቀርባለህ አይነት ነገር ተብሎ በነዛ ተጀመረና እኔ ሞሮፍ የኮሚክ ሰው አይደለሁም። ሞሮፍ
አሁን እኔ እንደዛንም ተረው ግን እኛ ላይ አስቀን እንደምንችል ሊሆን ይችላል። እኔ ራሴን ኮሚዲያን ነኝ፣ ኮሚክ በጣም ኮሚክ ሰው ነኝ፣ አስቂኝ ሰው ነኝ ብያለሁ አሰብ። እኔ በጣም የሚያስቁኝ ሰዎች አሉ ለራሴ ማያቸው ወገዳ ነው ያለው። ማን ያስቃል ግን አንተ? ከበፊቶቹ ተስፋዬ ካሳ ነው በጣም ወደዋል። አሁን ከወገዳ በጣም ያዝናናኛል፣ ፍልፍሉም ያዝናናኛል። በተለይ አብሬው ስቀመጥ ከእነሱ ጋር የምስቀውን ሳቃየት እኔ ራሴ እንደ ኮሚክ ሰው አላስብም። ሳምሃው ሳታየር ወይም ደግሞ ማህበራዊ ምልከታ በመሀሉ የሚያስቁ ነገሮችን ማለት እኔ ሳቁን ፈጥሬው ሳይሆን ያየኸው ነገር የሚያስቅ ከሆነ እሱን ለሰው የምታቀርብበት መንገድ ነው፣ ሼር ነው የምታደርገው። ስለዚህ ያየሁት ነገር ነው ሊያስቃቸው የሚችለው እንጂ እና መጀመሪያ ላይ የነበረኝ ግርታ ምንድን ነው ሰዎች በምን መልኩ ነው አንደርስታንድ የሚያደርጉኝ። ኮሜዲያን የሚሉኝ አሁን ሳታየር የሚባል ነገር እዚህ ሀገር አልተለመደም። ሽሙጥ ማህበራዊ ሂስ መስጠት የሚባል አልተለመደም። ሶ ዘ ፈርስት ፐርሰን አዜብ የምትባል ጋዜጠኛ ከዶቼ ቬለ የደወለችልኝ ሰዎች ከጀርመን ሬዲዮ። ሶ ማህበራዊ ሂስ ብላ ጀመረች ሰው ገና በጀመርኩኝ በጥቂት ወራት ውስጥ እና የመጀመሪያ የተረዳችኝ ሰዎች ማህበራዊ ሂስ በማህበራዊ ሂስ እንደዚህ እንደዚህ ነው የምትሰራው ምናምን ምናምን በሳታየር እንደዚህ ሳታየር ሂስ ትሆነ ምናምን ስትለኝ ታይትሉ እንደዚህ ነው ያለበት ምል ታይትሉን ፈልገው ሳይሆን በደንብ አንደርስታንዲንጉ ሰው እንዲኖር ሰው እንዲኖር እንዲረዳ ማለት ዘፋኝ ያው ያለውን ዘፋኝ ሆነ አንተ አትሌት ከሌ ቢሉ አሁን ሩቅ ነው በጣም ያልሮጥከውን ሰው እኔ እንደዚህ ኮሚክ ሰው እንደ ሰው የሚያስቅ ሰው ብዬ አላስብም። ግን ሀሳቦቼን መናገር ማህበረሰብን ሊቀይሩ ይችላሉ፣ የሆነ እይታ ሊፈጥሩ ይችላሉ። ኤክስፒሪየንሱን ልምዱን መናገር እንደ ተመልካች ያዝናናል። ሚዲያ ላይ ሲቀርብ ደግሞ ችግሩንም ጭምር መናገር ይሄ ፓርት ኦፍ እንትን ነው። ቅድም እንዳልከው እንደ ሙያም እኮ ኮራፕሽን እናገራለሁ፣ የተሳሳተ አሰራር ሲሰሩ ሰዎች በተዋዛ መልኩ አቀራረቡ ስለሆነ ነው እንጂ ፖይንቱ ሌብነትን መቃወም፣ ያልተገባ አሰራርን መቃወም፣ ዝም ብሎ አሉ የሉም እያሉ በየቢሮ የሚያሹ ሰዎች መቃወም፣ ፖሊሱን፣ ትራፊኩን፣ የሚሰራው ጥሩ የሚሰራውን ጎበዝ ናችሁ ማለት ፎቶቸውን ማሳየት ለምሳሌ ዝናብ ላይ ቆሞ ሰው ሲያስተናብር ያለ ትራፊክ ፎቶ አሳያለሁ፣ አገር ቤት ለማመስገን። በዛ ልክ ፕሮብለሙን ማድረግ ነው። በህግ ሴንስም ብታየው እሱን ነው የምታስረው እኮ ዞሮ ዞሮ የምትከሰው የምትቃወመው እሱን ነው። ሶሻል ሳይንስ ዘርፉ እንደዛ ነው ያልኩህ ለዛ ነው። እና ሰው በጊዜ ሂደት ይሄ እዚህ ነገር ውስጥ ብዙ ቆይቻለሁ። ኦልሞስት አራተኛ ዓመቱ መጥቷል። አራት ዓመት ግን ስክሪን ፊት እንደዚህ ስትቀርብ ስክሪፕት ታዘጋጃለህ ወይስ ጭንቅላት ውስጥ? አላዘጋጅም፣ በቀጥታ ስክሪፕት አዘጋጅቻለሁ። ዛሬ ስለምንድን ነው የምታወራው? እዚህ ጋም ነግረኝ ላወራ እችላለሁ። አንዳንድ ጊዜ ምን አጋጥመኛል፣ ይሄድና አንድ ቀን ምን አጋጥመኝ መሰለህ፣ እየሄድኩኝ አስቤ የነበረው ፕሮባብሊ ስለ ብቻ የሆነ ጉዳይ አስቤ ነበር ላወራ። ስቱዲዮ ገብተን ካሜራማኖቹ ዘገዩ አስች ትንሽ እየዘገዩብኝ፣ ላይት ሴታፕ ምናምን ሰርቷል። ዘገዩና በጣም እየተነጫነጩ እያበዱ መጡ ማለት ነው። ምን ሆናቸው ነው አልኳቸው። እና ፋና ነበርንና እዛ ጥቁር አንበሳ ካፌ አለ ሆስፒታል እና ካፌ ውስጥ እዛ ምግብ በልተን የሆነ ነገር ብቻ ያገኘን አሉ። ምግብ ውስጥ ሰው ኮምፕሌን እንደሚያደርገው ማለት ነው። አሁን አንዳንዴ ታገኛ ጠጠር አገኘው ምስ እንትን አገኘው የተቀላቀለ መትለብ ጸጉር ና እንደሚባለው እንደዛ አሉ። እና በጣም ስቅቅ ብሏቸዋል። ሆስፒታልም ስለሆነ እነሱ ሌላ ታሪክ ውስጥ ገብተዋል። ዋው! ስለዚህ እስከ መቼ ድረስ መኛ ስለ ምግብ ጥራት የሚቆጣጠር የለም ወይ ምናምን ምናምን ብለው ጀመሩና ሀሳቡ መጣልኝ። ስለሱ ተውኩት ለወራ የነበረውና ስለሱ ፕሮግራም ይሰራ። እንደዛ የምትሆንበት ጊዜም አለ። ስለ ሞተር ብስክሌት አሁን ከተማ ውስጥ ዜናውን ሮብ ጠዋት እየሄድኩኝ አይቼው ፌስቡክ ላይ ጠዋት የወጣ ዜና አይቼ ተከልክለው እንደዚህ ሆነው ምናምን የሚሆን አይቼ ስሰማው ስለነበረ የዛኑ ቀን መንገድ ላይ እየሄድኩ ነው የሰማሁት። የዛኑ ቀን የአንድ ሰዓት ፕሮግራም ምናምን መስራት ትችላል። ባካፕ የምትይዘውን አእምሮ ውስጥ የምትይዘውን ነገር ለዛ ነው ማንበብ ይፈልጋል። ሚዲያ መከታተል በጣም ይፈልጋል። ሜንስትሪም ሚዲያውን መከታተል አለብህ። እኔ ጉግል ሰርቼን ዝም ብለህ ሂስትሪው ጋር ገብተህ ስታየው እንደዛ ነው የምላቸው። የኒውስ ቻናሎች፣ የዶክመንተሪ ቻናሎች ምናምን ስለምወድ ነው። ባይዞ ለዚህ ይጠቅመኛል ብያለሁ። ከበፊትም ከልጅነትም ጀምሮ ነው። አንዳንዴ በልጅነት አንተ ያሳለፍ ከሆንም ነገር ጨምራል። ኳስ ተጫውተን ሰፈር ዋና ዋኝተን ምናምን ተደብድበን ሱቅ ተልከን ምናምን ተብለን ሰፈር ፈርተን አገር በቃ ለቆራለው የሆነ ብልቃጥ ሸጠን ቪዲዮ ቤት ገብተን ምናምን ያደግነው ዘ ሪል ቲንግ ያደግነው ፈረንሳይ ለጋሲዮን ነው ያደግኩት። አሁን የምኖረው ጎተራ ቄራ አካባቢ ነው እና ያደግኩት ፈረንሳይ ለጋሲዮን ነው። ብረድሊ ይባላል ላይ ነው አውቀዋለሁ። በጣም እዛ አካባቢ ያለ ደግሞ
እርስ በርስ በቃ እስከ ኪላ እስከ ምናምን እስከ ላይ ድረስ በጣም የሚገርም ልጅነት ነው ያሳለፍነውና ደስ የሚል ከሱም ተደሳለ። ከዛ ደግሞ በአካዳሚክስ ሜዲኩሽን ያገኘዋል። ከዛ ደግሞ ትልቅ ሆነ ከማህበረሰብ ጋር ተቀላቀለ ያየውታያል። እኔ ጋር ያለው ነገር ሁሉም ሰው ጋር ለብያስባለሁ። ሼር የማድረግ ጉዳይ ነው እንጂ ሁሉም ሰው በህይወቱ እንደ ባንክ ዲፖዚት አለው የህይወት ልምድ። ቁጭ ብለን ስናወራ አልኩኮ ዝም ብለን አንድ ሁለት ያለ ነው ነገር እየጠጣን ስናወራ አፋችንን የሚያዘጉን ሰዎች አሉ። በትክክል ከህይወት ልምድ ከምን ተነስተው እነዚህ ሶሻል ሚዲያ ቢቀርቡ ትላለህ ወይ? አንዳንዱ ግን ስክሪን ፊት ሲቀርብ ደግሞ አዎ ያቺ እንትን አለች። አንተ ግን እንደምኞት ምን አለ እንደው ችለውት እኛን እንደሚያወሩን ወይ ደብቀን በቀረጽ ነው እዚህ ካሜራ አስገብተን ነው ትላለህ። እና እሱን ሼር የማድረግ ነገር ምናልባት ማህበረሰብን ግልጽ የሆነ ኦፒኒየን ሀሳብን በግልጽ ማቅረብ ያየኸውን መናገር በድፍረትም ጭምር በነገራችን ላይ ማህበረሰብን የሚቀይር ይመስለኛል። ዝምታ ኢግኖራንስ አዎ ዝምታና ይሄ ኢግኖራንስ ይሁን እኔ ምን አገባኝ ምናምን ማለት ነው ማህበረሰብን የሚያጠፋውና ብዙ ቻሌንጅ ይደርስብኛል። ለምን ትናገራለህ? በጣም ብዙ ምንም ስልክ ደውሎ ከማስፈራራት ጀምሮ እስከ ኮሜንት ላይ ሰው ገብቶ ምንድነው አንተ ኮሚክ ነህ ወይ አታስቅም ሰው የሚረዳ መንገድ ኮሜዲ ይላሉ። በክብትና ኮሜዲ ከሆነ የፈለጋችሁት እስቲ ሊንክ ልስጥ እንትና እኔ የማይወስድ ነው መሳከፈልክ እንትና እኔ የምሰማኝ ከሆነ የሆነ ሀሳብ ማንሳት ፈልጌ ነው አለበለዚያ ቶ ሀሳቡ ካሳቀ ካዝናና ያሳየው ካላሳቀም እንደ ሀሳብ ውሰደውና እስቲ አስብበት ለማለት ነው እንጂ ፒውርሊ ጆክ ከሆነ እንትና ቀልድ ከሆነ እሱን ማለት እንትን ትላለህ። ይሄ አንደርስታንዲንግ ችግር መሆኑ ይገባል። አንዳንዱ ግን አምርሮ ከሌላ ነገር ጋር ያያይዝህ የሚሞክር ሰው አለ። ከፖለቲካ ጋር፣ ከእምነት ጋር፣ ከምናምን ጋር ያያይዝና ሀሳብህን ግልጽነትህን ላለመቀበል አንዳንዱ የተነካ ሰው መሆኑ ያስታውቃል። ፒውርሊ እኛ እንተሆንና ስለሌለ ነገር አታወራም ያለ ግልጽ ሰውም አለ። ሲሪየስ ነው ይናገራል። ወይ ይቅርታ አልኩት እኛን ተወርና ሲል ስለ ፖሊስ ነበር የዛን ቀን ያወራሁት። እኛን ተወርና ስለሌላ ነገር አወራ። ስንት ደግሞ እዚህ እንደሚከፈለን ታውቃለህ ብሎ ኮሜንት ሰጣን። ውይ አንተማ ዋናውን ይቅርታ ተነካ ስለትላለና መጀመሪያ ፋና ላይ ነበር የቀረብከው። አዎ እንደ ሚዲያ የራሴ ፕሮግራም ኖሮኝ የቀረብኩት። እንዴት አክሴፕት አደረጉት? ተቀበሉ ፕሮፖዛል? አዎ የሚገርምህ ነገር ፕሮፖዛሌን ከዛ ፊት ለሌላ ቴሌቪዥን ቻናል ሰጥቼ ነበር። ፋና ከመቅረቤ ካለ ከሶስት ዓመት በፊት ማለት ነው። አዩት እና ኮንቪንስድ አልሆኑም። እኛ ሀገር ያለ ቴሌቪዥን ቻናል ችግር ምንድን ነው? የቻናሉን ባለቤት ወይ ማኔጀሩን ኮንቪንስ ካላደረከው ፕሮግራምን 20 ሰው ቢቀበለውም ትርጉም የለውም። ብዙ ጊዜ የነበረው አሁን ደግሞ የተሻሻለ መጥቷል። ብዙ ቲቪ ቻናል ሲመጣ ፕሮፌሽናሊዝም ትንሽ ከፍ እያለም ሲመጣ ያኔ የነበረው የመዝናኛ ቻናል ትንሽ ነበር፣ አንድ ሁለት ሰው። እሱ ቀረና ፋና ሲጀምር መድረክ ላይ ሲሰራ እነዚህ ሀሳቦችን የሚያቀኝ ምን የሚለኝ ሰው ፋና ውስጥ አቶ ዘካሪያስ ይባላል። ዘካሪያስ ብርሃኑ ዘኬ አይቶ እሱን ደወለልኝ እና አንተ ለምን ፕሮፖዛል ይዘህ አትመጣም? እንዲናርግና እንየው ምናምን አለኝ። ሰው ፕሮፖዛል የቀረበ በወቅቱ የፋና ሲ የነበሩት አቶ ወልዱ ነበሩ። እሳቸው ጋር ቀረበ። ሰው የመጀመሪያው ጥያቄ የነበረው ምንድን ነው? ሊቀጥልልህ ይችላል ወይ? አሁን በዚህ ሳምንት ስለዚህ ጉዳይ እየታወራ በዚህ ሳምንት እየተወራ ይሄ ቴሌቪዥን አይዲያ ያልቅብሃል። ይሄ ቴሌቪዥን ነው። በየሳምንቱ ከየት ታመጣለህ የምትናገረውን ነገር ነው ፖይንቱ። ሶ አይ ቲንክ የተናገርኩትን ነገር አመነኝና ፖቴንሻሊ ዝም ብሎ አመነበት ይመስለኛል እንጂ መቼም ምንም ፕሩፍ አላቀረብኩም። ባክሎግ ሰርተህ የሰጠሁት የሰጠሁት ነገር የለም። ምን ባክሎግ አለኝ? በየሳምንቱ አዳዲስ ነገር ነው የምሰራው። አዳዲስ ይመጣል ያስቸግራል እኮ ማለት ነው። ከዛ በፊት መድረክ ላይ የሰራኋቸው ነገሮች እንደዚህ የሆነች የቀረብኩት ሾው ምናምን ካለ ዝም ብዬ ሲዲ ላይ አደረኩ። ያየውም ሰው የለም። ሰው ይጀምር ተብሎ ያውም ቅዳሜ ቀን 10 ሰዓት ላይ ነው የተሰጠ። ይቆራል ጥሩ ሰዓት ላይ ያለው ሰዓት ላይ ነው። ሌሎች ታቢያዎችም ብዙ መልካት ያለበት ሰው መጀመሪያ ቀረበ። ከዛ በኋላ እነዚህ ሰዎች ኮንቪንስ ሆኖ ስላቀረቡት ነው እንግዳ ሆነ፣ ስትሬንጅ ሆነ። ስትሬንጅ ሲሆን እዛው ፋና ውስጥ ራሱ ያሉ ሰዎች ተቃውሞ አነሱበት። ቅሬታ ምንድን ነው የሚያወራው? ወይ አስቅ ወይ ምን አይል ምንድን ነው የሰውዬ ምናምን የሚሉ ኃላፊዎች ሁሉ መጡ። ምንድነው ዘ ፖይንት ኢዝ ሌላን ሰው ያስቃል ሳይሆን ሰውየውን ካላሳከው ራሱ ራሱ ከሳቀ ሁሉም ህዝብ አይሆንም ቢሉ ፕሮግራሙ ራሱ ትቀጥላለህ አንተ። ይሄ እንደ ፕሮብለም ነው እኛ ገር ባይዘ ልኬት። አሁን ሚዲያ ላይ ስትቀርብ አንተ ሰው ምን ያህል ተቀብሎታል የሚለው ነው እንጂ የምታየው እኔ ወደዋለሁ አልወደውም አይደለም የምታየው። እኔ ላልወደው እችላለሁ። እኔ የዚህ ሚዲያ ባለቤት ሆኜ አንተ የምትሰራውን ፕሮግራም ፈጽሞ ላልወደው እችላለሁ፣ ግን እኔ ነኝ። ብዙ ሰው ግን እያየው ነው፣ ኦዲየንስ እያየው ስለሆነ ፕሮግራሙን ማቅረብ አለብኝ ግዴታ። ሰው እንደዚህ አይነት ነገር ተነሳና ሰዓቱ ቀር አይነት ነገር ተብሎ ቅዳሜ እኔ የምሰራበት 11 ሰዓት ለሌላ ሰው ተሰጥቶ እኔ ቅዳሜ ማታ 5 ሰዓት ሆኝ ከአምስት ሰዓት እስከ 6 ሰዓት ማታ በጣም አይለኛ የትግል ሰዓት ነው እሱ። ደግሞ ከአምስት እስከ 6 ሰዓት ሰው አያየውም። የሚገርምህ ነገር ከአምስት ሰዓት እስከ 6 ሰዓት ከተሰጠኝ በኋላ ፕሮግራሜ ፌስቡክ ላይ በመቶ ሺዎች የሚቆጠር ፎሎወር አገኘ።
በጣም ብዙ ኮሜንት በጣም ብዙ ፖፑላሪቲ ሰው አፍ በሙሉ የገባው ከአምስት ሰዓት እስከ ስድስት ሰዓት ነው። አዎ በፕሮግራሙ አስወጥተውት ነው አክቹአሊ ከአምስት ሰዓት ይግባ ተብሎ አይሆንም ተብሎ ነው። አዎ እና እንደዛ ነው አሁን አይሆንም ተብሎ ነው የገባው። ሶ ያኔ ፖፑላር ሆነ። ከዛ ተመልሶ እሁድ 10 ሰዓት ገባ። እሁድ 10 ሰዓት ይዝ በጣም ትልቁ ሰዓት። አዎ ሶ የፕሮግራሙን ለውጥ የሚያዩት በዛ ነው። መጀመሪያ ሲጀምር ጥሩ ነበር። ኮንቴንት ብዙ ተቀይሮ አይደለም ኮንቴንት ያው ነው። ግን ሰው ጆሮን ቲዩን ታረጋለህ። ከዛ በኋላ ራሱ እንትን ይላል። መጀመሪያ ግር ይለዋል፣ ሁለተኛ ግር ይለዋል። አንዳንዴ እውነት ለመናገር እሱ ደስ የሚለውን ነገር ስትናገርለት ደስ ይለዋል፣ ጆይን ያረጋል። እሱ አንተ አስበው ሳይሆን የሆነ ቀን ተሳስተህ ትናገራለህ። መቼም በየሳምንቱ የምትናገር ከሆነ ሁሌ አላስከፋህም። ስንት ደቂቃ ነው ግን የምታወራው? የስንት ደቂቃ ነው? ሁለት ሙዚቃ፣ አንድ ሰዓት ፕሮግራም ነው። ሁለት ሙዚቃ መሀል ያለው ከዛ ውጪ ማውራት ነው። በጣም ይከብዳል። ያውም ያለ ስክሪፕት። እኔ ምንም ስክሪፕት የለኝም። ደግሜም አላውቅም አርዕስተ ጉዳይ። እና ለምን ተውከው ግን? ፕሮግራሙ ቀጥሏል፣ አልተውኩትም። ከዛ መጨረሻ ላይ ፋና ላይ የነበረው እንትን ምንድን ነው ያው ከአንዳንድ ያው ከብዙ ነገር ጋር አሶሴት መደረግ ጀመረ እና መቀጠል ብዙ አዋጭ ሆኖ አልተገኘም። እኔ መጨረሻው ጥሩ አልነበረም። አክቹዋሊ ጥሩ አልነበረም ማለት ፐርሰናሊ አንድ ስፔሲፊክ የስራ ኃላፊ ፕሮግራሙን ስላልወደደው ምናምን ስላላለው ሌላ ሌላ ነገር ውስጥ ገባ። ግን በሱ ፋናን ላነሰው አልፈልግም። በጣም ግሬትፉል ነኝ ለነሱ። ማንም ሚዲያ አልሰጠኝ እድል የሰጠኝ ፋና፣ ማንም ሚዲያ አልሰጠኝ እድል የሰጠኝ በጣም ሀምብል፣ በጣም እጅግ ፕሮፌሽናሎች ያሉበት በተለይ በተለይ ከታች ያለው ጋዜጠኛው፣ ሙያተኛው፣ ማኔጅመንቱን አይደለም ብለህ ሙያተኛው በጣም ፕሮፌሽናል፣ በጣም እጅግ በጣም ፕሮፌሽናል፣ ሰው አክባሪ፣ ሙያቸውን አክባሪ ሰዎች ናቸው። እና ብዙ ተምሬያለሁም ጭምር በጣም ብዙ። ሁሉም ሰው ሊያስተምርህ ዝግጁ ነው፣ ጋዜጠኛው፣ ኤዲተሩ፣ ምኑ እንትል ዝግጁ እና እኔ እንደ ተቋም በጣም ግሬትፉል። በዚህ ውስጥ ታውቅ ያለሁ ካልኩኝ ወይ በዚህ ውስጥ በዚህ ሙያ ውስጥ እንደ ስም አለኝ ቦታ አለኝ ካልኩኝ ኦልሞስት ከግማሹም በላይ ምስጋና ለፋና ነው የሚሰጠው። መጨረሻ ላይ ባለመግባባት እንዳልኩ ሰዎች የተወሰነ ሰው ላይወደው ይችላል፣ የተወሰነ ሰው ከታች የነበረ ሰው ላይ ሊሾም ፕሮግራም ላይ ኦቶሪቲ ሊኖረው ይችላል የተወሰነ ሰው እና በዛ እንትን ዲቴሉም ብዙ አያስፈልግም እና በዛ እንትን ወጣ። ከዛ በኋላ ሌላ ቻናል ላይ ገባ። አሁን ሰይፉ ጋር ነው። ከዛ ከተዋ በተጀመርከው በሬዲዮ ላይ ወይስ ሬዲዮ ከዛ በፊት ነው? ታዲያ ሳዲስ ብዙ አመታችን በእውነት ከሰይፉ ጋር ቆይታ ስንተዋወቅ፣ ሌላው ደግሞ ትልቁ ክሬዲት የሚሰጠው ሰው ሰይፉ ነው ለኔ። ምን መሰለ በፊት ሆሊውድ የሚባል ጋዜጣ ነበራቸው ነበር። አዎ አውቃለሁ። እኔ ሆሊውድ ላይ ሃይስኩል ተማሪ ሆኜ አርቲክል ልክ ነበር እየጻፍኩ በእውነት ጀመርክ ነው? አዎ ጽሁፍ እየጻፍኩኝ 11 12 ክፍል ተማሪ ሆኜ ልክ ነበር አርቲክል። ሰይፉ ነበር፣ ተመስገን አፈወርቅ ነበር ምናምን እና እነሱ ራፌል ነበሩ። ስሜ ታትሞ ሲወጣልኝ ትምህርት ቤት ይዤ እሄዳለሁ። ሮብ ሮብ ጋዜጣ ይወጣል እና በቃ የመጨረሻ አንጀባዬ መከራ ነበር። በቃ ትምህርት ቤት ጋዜጣ ላይ ስሜ ወጣ። ቤት ነው ይገዛ አንድ ብር ትምህርት ቤት አሳየው፣ ለሁሉም ተማሪ ነው ማሳየው እያዞርኩ። እንዴ ሚኒ ሚዲያ ተሰጠኝ ትምህርት ቤት እረፍት ላይ ማንበብ ምናምን የሆነ ነገር ሁሉ ጀምሬያለሁ። ከዛን ጊዜ ጀምሮ እንትን እላለን። ከዛ ውጭ ያለ ኢቲቪ ሙዚክም ሲሰሩ ምናምን ሲሉ በመሳተፍ ደረጃ ሰይፉን ወዳጁ ነኝ በጣም ያኔ ፎሎወሩ ነኝ በጣም እኔ እሱ ያን ያህል እሱ አያቀኝም። ያኔ ስልክ ያቀኛል፣ በስምም ያቀኛል በደንብ። ሶ ከዛ በኋላ ግን ኦፖርቹኒቲ ሲመጣ ይሄ ልጅ ልክ ቅድም እንዳልኩ ጓደኞች ይሄን ነገር ለምን ቢሮ እስከሚሆን ለሰው አታሳየው ምናምን ሲሉኝ ሰይፉ ትልቅ ሾ ነው የነበረው። ከአንዳንድ ደውሎ ና እኔ ሾ ላይ ቅረብና ሀሳብህን ትነግረኛለህ ምናምን ብሎኝ ወስዶ ሾው ላይ ፕሮሞት ያደረገኝ ሰይፉ ነው። ቴሌቪዥኑ ላይ ሬዲዮ ላይ ቴሌቪዥኑ ላይ ሰይፉ ነው ቤስ ላይ። ከዛ በኋላ ታዲያ ሳዲስ ላይ ደግሞ በደንብ ኦፈር አድርጎኝ ፓርትነር ሆኜ እሰራለሁኝ። አሁን ታዲያ ሳዲስ ላይ በጣም ፖዚቲቭ ነው፣ በሰው ታለንት በጣም ያምናል። በጣም ፖዚቲቭ ነው እና ዝም ብለህ ምንም አያወራም ሰይፉ አያወራም። ባይዞ ሚዲያ ላይ የሚያወራው ሰይፉ አይደል? ሚዲያ ላይ የሚያወራው ሰይፉ ምን ፕሮግራም ፐርፎርም የሚያደርገው እንዳለ ሆኖ ኢንፐርሰን ብዙ አያወራም፣ ይሰራል በቃ አንተ መማር ካለብህ አይተኸው ነው የምትማረው። በእውነት እንጂ ያው አይተኸው ነው የምትማረው። ሌላ ነገር አያስፈልገውም። ማሞቁ ማዳመቁ ምናምን ምናምን የሚሉት መማር ካለብህ እሱን አይተህ ትማራለህ። ፓንክቹዋል ነው ስራ፣ አንድ ደቂቃ ዘግይቶ አያውቅም። ሁሌ አይደክመውም። ለማታ 3 ሰዓት ሬዲዮ፣ ቀን 8 ሰዓት ይገባል። ድምፅ ሲቀዳ ምናምን ሲል ሲጽፍ፣ ጋዜጦች ሲሰበስብ ምናምን ሲል ለዚህ ሁሉ ዓመት ማለት ነው። አሁን እኔ ስንት ቀን እኮ እየዘገየሁ ገብቼ ብቻውን ጀምሮ ምክንያት አልቆብኝ፣ መንገድ ተዘጋ አልቆ፣ ሰላማዊ ሰልፍ አልቆ፣ ምን ሰበብ አጣሁኝ። አሁን ተሳስቶ ዘግይቶ አያውቅም ሰውየው፣ ተሳስቶ ማለት ነው። እና በጣም ፓንክቸዋል ነው፣ በጣም ፐርፌክት ነው የሚሰራው ነገር፣ ጥንቅቅ አድርጎ ነው የሚሰራው።
ብዙ ስለሚሰራው ነገር ብዙ የሚያወራልህም ታሪክ የለም። አንተ ማየት የምትችል አቅሙ ካለ አይተህ ነው የምትማረው። በቃ ዝም ብለህ አንዳንዶች በአጭር ጊዜ ትንሽ ጊዜ ሰርተው ወይ ሬዲዮ ላይ ስለቀረቡ ብቻ ጋዜጠኛ ነው ይላሉ። ሰይፉ ግን እንደዛ ኦፍ ኮርስ አደራ የለም እንደዚህ የሚባል ነገር ጀስት ዳዝ ዘ ወርክ። በቃ ስራውን ይሰራል። አንተ የምትማረው ከሆነ አይተህ ትማራለህ። እና እሱም ትልቅ ክሬዲት አለው። እኔ በተለይ በሬዲዮ የሬዲዮ ስራ ነው የሰርች አላውቅም። አንዴ ፈገግታ የሚባል 97.1 ላይ ቢኒያም ከሚባል ልጅ ጋር ትንሽዬ ቀን ገባ ወጣ ብለናል። ከኮሜዲያኖች ጋር ትንሽ ቀን ነው ከነምትኩ ፈንቴ ጋር ገባ ወጣ ብለን ፕሮግራሙ ስለማል እንደ ኤክስፒሪንስ ከተባለ ትንሽ ነች እሷ ያለችኝ ሰው። ከዛ ተነስቶ ግን ሰይፉ ሬዲዮ ላይ ያለኝን ፐርሶናሊቲ የፈጠረው ሰይፉ ነው። ግን ሰው ያው ሰይፉ አስሩን ነገር አስሩን ድርሶች ስለሚያነሳ ሬዲዮ ላይ ይሄ ነገር እንደው ምንም ብዙ ሳይዘጋጅበት ምናምን አንተ ካመጣው ማሳብ ወስዶ ማዳበር ከጸገነትም ከዛኛው እንደዛ ከፕሮግራም ቴክስቶች አይደለም የፕሮግራም ፎርማት እንደዛ ፎርማታችን ኢንፎርማቲቭ ነው፣ ኢንተርቴንመንት ነው፣ ዘገባ ሪፖርት ነው። ስለዚህ ለዘገባ ሌሎች ፕሮግራሞች ስላሉ በቂ ነው የምትለው። ሰሞኑን ደግሞ አንድ የሆነ ቲዩብ ላይ እንደዚሁ መነጋገሪያ ምናምን አንተንም ያደረገው አንተንም ስም የጠቀሱ ምናምን ደግሞ ያየሁት ስለነበረ ነው። በተለይ ከኢሉሚናቲ 666 ጋር ምናምን ሲያነሱ ምናምን ሰማሁና አንተ ደግሞ ስለሱ ብዙም ጉዳይ አይደለም፣ ምንም ሰዎች በራሳቸው አእምሯቸው የፈጠሩት ነገር ነው እንጂ ምንም ነው የሚል ሀሳብ የለም። ምንድን ነው አብረው ሊያያይዙ የፈለጉት? ምንም የተያያዘ ነገር የለውም። ምን መሰለህ እኔ ሪያሊስቲክ ሰው ነኝ እና ሪያሊስቲክ ሰው ነኝ ብለህ ተጨባጭ ነገሮች መቼም ሀሳብ መግለጽ አይደል? ሀሳቤን እገልጻለሁ በሁሉም ነገር ላይ። ይሄኛው ሲሆን ለምን ብርቅ እንደሆነና አዲስ እንደሆነ አላውቅም። ምናልባት ብዙ ሰዎች አንዳንድ ሰዎች ከዚህ በጣም ገንዘብ የሚያገኙ ከዚህ በጣም ስራ የሚሰሩ ከዚህ በጣም ፎሎወር የሚያተርፉ ሰዎች ይኖሩ ይሆናል አላውቅም። እኔ ከዚህ በፊት ኢንፎርምድም አልነበርኩም። ምን ያህል ስር የሰደደ በዚህ ዙሪያ የሚንቀሳቀሱ ሰዎች ምን ያህል ስር እንደሰደዱም አላውቅም። ይሄንን ሀሳብ በሚመለከት ማለት ነው መጀመሪያ የተፈጠረው ነገር ምን መሰለህ፣ አንተም ተገኝተህ ነበር መሰለኝ ከህዋን ጋር አልበም ሪሊዝ አድርገች ወዳጃችን ናት ሆና አልበም ሪሊዙ ላይ አንተም ተገኝተህ አይተዋል። አልበሙ ተለቀቀ፣ ጥሩ ሆነ፣ አልበሙ እየተሰማ መጣ፣ እንደዚህ ተባለ። አንድ ሰው እሷን ስም ጠቅሶ ለጠፈ ቪዲዮ ሌሉ ምናት ይተጠልፋል ቪዲዮ ምናምን ምናምን ተብሎ ቪዲዮ ከዛ በኋላ ነው የተለቀቀው። ከዛ በፊት ይሄኛው እንትን ነው። ይሄ ስለሌሉ ምናት የተወራው ቪዲዮ ግን ልክ እሷ አልበም ስታወጣ ተጠብቆ ነው የተለቀቀው። አልበም ስታወጣ ስሟ ሰው አፍ ሲገባ ፖፑላር ሲሆን አልበሙ መደመጥ ሲጀምር የእሷን ስም አጉድፈ ቪዲዮ መለጠፍ አንተንም ቪዲዮ ሊያስገኝ እንደሚችል ይታወቃል። ያው ሞራል ነው እዚህ ጋር የሚታየው እንጂ ማቴሪያሊ ገንዘብ ሊያስገኝ እንደሚችል ይታወቃል። ሰሞኑን የምናወራው በሙሉ ስለ ሰመርባሪያ ከሆነ ሰመርባሪያ ታሰረ የሚለውን የምታወራ ቪዲዮም በጣም ያየዋል ሰው፣ ይታወቃል። ሶ ዘ ሴም ቲንግ ታሰረች ይሻላል እንደዚህ አይነት ስም ከመስጠት። ሶ እንደዚህ አይነት ስም ሰጥቶ ቪዲዮ አወጣ። ኦፌንድድ ሆነች። እኛም ሁላችንም ሰው ያየው ሰው ኦፌንድድ ሆነ። እኔ በአክብሮት አንድ ሁለት ጊዜ ሬዲዮም ላይ በእንደዚህ አይነት ጉዳይ ገጥቶ ስለነበር ደውዬ እንደዚህ ይሄ ጥሩ አይደለም እንዲህ አይደረግም፣ ስለዚህ እንዲህ ባይሆን ጥሩ ነው ምናምን ብዬ ኮሚኒኬት አደረኩኝ። ሶ ለጊዜው ቪዲዮ ወረደ። ከዛ በኋላ ማታ ላይ እሷንም ሬዲዮ ላይ አስገብተናት ምናምን ስንል ቪዲዮ ተነስተዋል። የተደረገው ነገር ትክክል አይደለም፣ በህግም እንደው የሚኬድበት ነገር ነው አለች። ኦፍኮርስ የሰውን ስም ማጥፋት በህግ ያስኬዳል። ከዛ ተመልሶ በነጋታው ጧት ተጫነ ቪዲዮ ማለት ነው። ከዛ በኋላ ምንም ፈርዘር ኮሚኒኬት አላደረኩም እኔ። ምክንያቱም አንድ ሰው ነግረዋል፣ የእሱ ሞራል ጉዳይ ነው፣ የሞራል ቫሊዩ ጉዳይ ነው። ሰው ለፍቶ ምን ብሎ አልበም ካስመረቀ በኋላ እንደዛ ያደረገ ሁላችንም ኦፌንድድ ስለሆነ ማለት ነው፣ ልፋቱንም ስለምናውቅ ደግሞ ከፍተኛ ውጭ የወጣበት በጣም ነበር። አይተዋል፣ የተሳተፈውን ሰው አይተዋል፣ ፕሬስ ኮንፈረንሱን አይተዋል። ሰው እንደዚህ የተደረገን ሰው እንዲህ አይደረግም ተብሎ ይህን አልበም ለመተቸት ከስንት ጊዜ ፊት የወጣ አውሮፓ የተሰራ ቪዲዮ ክሊፕ አምጥተህ ሌላ እኔ አሁን ዲቴሉ እንዲህ ነው ማለቱም አስፈላጊ አይደለም፣ አለ ቪዲዮም። ይሄ ሁሉ ከመጣ በኋላ ከዛ ባለፈ ግን ዝም ያሰብኩት ነገር ሆነና በጣም ሚስሊዲንግ ሆነብኝ። ሰዎች ማለት ሰውን ሌብል ማድረግ ደረጃ መድረስ የለበትም። በህግም ቢሆን አሁን እኛ ምንድነው መሰለ ህግ አለን፣ እዚህ ሀገር ህግ አለን ማለት የኢትዮጵያ ወንጀለኛ መቅጫ ህግ አለን። ህግ አለንና ሰውን አንተ ፈራጅ ሆነ፣ በእምነትም እንደዛ ነው፣ ፈራጅ እግዚአብሔር ነው፣ በምድርም ደግሞ ፈራጅ ፍርድ ቤት ነው። ስለዚህ አንተ ፈራጅ ሆነ እከሌ ሰይጣን ነው፣ እከሌ ከሃዲ ነው፣ እከሌ ምናምን ተላላኪ ነው ምናምን ማለት መፍረድ አትችልም፣ አይቻልም ኖርማሊ።
ከሆነ ጥፋት አጥፍቶ ከሆነ ፖሊሲ ይዟል ሰውየው አቃቤ ህግ ይመረምራል ከዛ ያለ ያጠፋል እኔ ጥፋት አጥፍቼ ከሆነ የህብረተሰብን ሞራል የሚነካ ቪዲዮ ሰርቼ ከሆነ ሚዘኝ ፖሊስ ነው ሚከሰኝ አቃቤ ህግ ነው አንድ ዩቲዩበር አይከሰኝም ኖርማሊ መብቱም አይደለም ስለዚህ እሱ እኔንም ስም ጠርቶ ፎቶ ይልጥፎም እንዲያርጉልኝ እንድተመልከቱት ተከታተሉት ተጠንቀቁት ብራብሉ ለኔ ስም ዲፌም ማድረግም አይችልም ያው ፐብሊክሊ አብረህ መኖር ስላለ በጨዋነቱ ስላለ ብዙ ፈርዘር አትይልም ዝም ትለዋለህና ሐሳቡ ግን ብዙ ሰዎችን ሚስሊድ ያደርገው ይመስለኛል እኔ ስለ ሐሳቦችም ሞስትሊ ስለማወራ ወጣቱን ሚስሊድ የሚያደርገው ይመስለኛል ሁሉም ሰው እምነት አለው እምነት ውስጥ መግባት አንፈልግም ሞስትሊ እምነት ፕራይቬት ነው ስለዚህ ይሄ ነገር ግን ይሄ እየተነሳ ያለው ነገር ግን ኖርማሊ ምንም ትርጉም የለውም እኔ የሰራሁት ቪዲዮ እሱ ነበር ምንም ትርጉም የለውም ይሄ ሐሳብ አሁን ነው የመጣው መጽሐፍ ቅዱስ ላይ ያለው ስለ እንደዚህ ነገር የተነገረው ነገር ከጥንትም የነበረ ነው የዛሬ 10 አመት ስለዚህ ስለ ኢሉሚናቲ ጉዳይ አናወራም ነበር የዛሬ 20 አመትም አናወራም ነበር አሁን ሳደሊ ምን መጣና ተፈጠረ ቢብሊካል ከሆነ ከመጽሐፍ ቅዱስ የተነሳ ከሆነ ከድሮም ጀምሮ የነበረ ስለሆነ የዛሬ 20 አመት ያልተነሳው ዛሬ የሚነሳው ለምን ነው ዛሬ የቴክኖሎጂ ዘመን ስለሆነ የዩቲዩብ ዘመን ስለሆነ ይሄንን ፊር ይሄንን ፍራቻ ይሄን ኮንስፒራሲ ሰው ጋር በመተን ሰዎች ገንዘብ ኮሌክት ያደርጋሉ ይሄ ኦብቪየስ ነው ሰዎች አናላቸው ላይ ገንዘብ ያገኛሉ ቀስቀሰው ያገኛል በሌላም እናቃለን አማራ ተነስ ብሎ የሚያገኛል ኦሮሞ ተነስ ብሎ የሚያገኛል ከሌ እንድፋው ብሎ የሚያገኛል ስለምናምን ላስተዋውቃችሁ ብሎ የሚያገኛል ስለ ሰይጣኒዝም ላስተዋውቃችሁ ብሎ ከሚያገኘው ሰው ይሻለኛል ያኛው ነው ይሄን አልደግፈውም እና ጄነሬሽንን በዚህ መልኩ አጥ ጄነሬሽን ሪል መሆን አለበት መስራት ማምረት መመራመር ኢንቨንሽን ውስጥ መግባት አለበት ወጣት ሁሉንም ስኬት ከመጥፎነት ከሰይጣኒዝምነት ጋር ያያስከው ወጣቶች ለስኬት አይነሳሱ ዓለም ላይ ሆን ተብሎ ዌስተርን ዓለም አውሮፓውያን እነሱ ጋር እንዳንደርስ የነሱን ራዕይ እንዳናይ ሆን ብለው እነዚህ አይነት ኮንስፒራሲ ጠንስሰው የነሱን ስኬት በሙሉ ከሰይጣን ጋር የሚያያዙት ነገር አለ ማርኬቲንግ ያለ ለኛ ነው የሚልኩልህ ኮካ ኮላ ኢሉሚናቲ ነው ቦይንግ እንደዛ ነው ፔፕሲ እንደዛ ነው ማይክሮሶፍት እንደዛ ነው ይሉና ፌስቡክ ማርክ ዙከርበርግ ምናምን አባል ነው የሚስጥር አባል የቆብርት ሰብሎ ፊክሽስ ነገር ፈጥረው አንተ እዚህ አፕ ዲቨሎፕ የሚያደርግ ትንሽ ልጅ እንኳን ትልቁ ሰው የፌስቡክን የሰራው ሰው የሰይጣን አምላክ ይኮን ወዴት ይሄዳል አንተ ራእይ ይቀጫል ስለዚህ ሰዎች እግዚአብሔርን የሚያምን እንደ ኢትዮጵያ አይነት የተቀደሰ የድሮ የጥንት የሃይማኖት የእምነት አገር እግዚአብሔር ነው ኢትዮጵያን የሚጠብቃት ሰዎች እግዚአብሔርን ሞር ባመኑ ቁጥር ክፉ ነገርን እግዚአብሔር ያርቅላቸዋል ጠባቂያችን እግዚአብሔር ነው እኛ የሚጠበቅብን ማመን ብቻ ነው እኔ የኔ አቋም ባመንን ቁጥር ነው እንጂ እኔ ስለ ሰይጣን ሪሰርች ባረኩ ቁጥር አይደለም የምጠብቀው በእኔ ጉልበት አይደለም የምጠብቀው ሲጀምር ሺ ሪሰርች ፔፐር በሰራ ስለሱ እኔ አይደለም ራሴን የምጠብቀው እኛ አምነን የተፈጠረልን አምሮ መጠቀም አለብን የሚል ኮንተንት ነበር ያወራሁት ይሄንን ከሌላ ነገር አትጋጠኝ አሁን ስለዛ ነገር አሁን ስለተባለው ስለተወራው ነገር አሁን የጥፍሯን ነገር ያነሱት አለ ምን ዲኩዲ እንትን ነው ብራት ይሰራውና ጀስት ዲኮር ነው ሁሉን ያንዳንዱ ነገር ሁሉም ነገር አሁን ስለዚህ ጉዳይ እሷ ነች ሞር መናገር ያለባት መግለጽም ያለባት ሳምሃው ግን አዎ ሳምሃው ግን ይሄ ነገሮች ኖርማሊ ኮስቲዩም ነው ልብስ ነው ሌላ ምንም ነገር የለው በነገራችን ላይ ማንኛውም ኢትዮጵያዊ ከነዚህ አይነት ነገር አሶሲየት ሊደረግ አይችልም አሶሲየት ሊደረግ አይችልም ማለት እኔ እስከሚገባኝ ድረስ አሶሲየት ሊደረግ አይችልም ኢማጂነሪ አሉበት ናቸው ምናምን የሚባለው ነገር ሰው ስፍራቻ ፈጥረ በጉጉት በየቀኑ ቪዲዮዎቻቸው እንደታይላችሁ ዩቲዩብ ላይ ብቻ ነው ሶሻል የሚያደርጉት ኖርናል እንደም ኖርናል እዚህ ከተማ አንተም ኖርናል እዚህ ከተማ ማንንም ሰው እንደዚህ አይነት ቻፕሉስ ሲገባ ማይቻላቅም ሲያመልክ ማይቻላቅም ያልገባ በሰፈርም የለም አስተዳደግየም ነገር ያለው አና ሸዋፈራውም የበለጠ ሲያቀጣጥሉት ላይየውኝ ነው ይሄ ቪዲዮ ላይ አለማውቀው ስፔሻሊ ላይቭ ትራንስሚሽን ቀጥታ ስርጭት ላይ እንዲያርጋለች ልጆቻችንን እንደ አሁን እሱ በወንጀል የሚከሰሰው ነው ግን አለማውቀው አለማወቅ ነው ማለት ምንም ትርጉም የለውም ይሄ ማለት ኖርማሊ ድፍረት ነው የሰው ሪፒቴሽን ላይ ድፍረት ነው ዝም ብለ ሰውን ተነስተ እንዲ ለማት የሶሳይቲን ቫልዩ ጃጅ ለማድረግ መብትም የለም ማለት ጥፋት ያጠፋ ሰው ህግ አለ እዚህ ሀገር ውስጥ ህግ ይዳኛል ህግ ያስራል የሞራል ጥፋትም ካረገ በወንጀለኛም ቁጫግ መሰረት የህዝብን ሞራል የሚነካ አደባባይ ላይ ትዕይንት ያሳየ የጻፈ የለጠፈ እንዲያረገ ይላል ስለዚህ እቺ ልጅም ሆነች እኔም ሆንኩ ሌላም ሰው ይሄን ነገር አርጎ ቢገኝ ፖሊስ ይዞት አቃቤ ህግ ከሶት መታሰር አለበት ይሄን አምናለሁኝ እኔ ገብቷል ስለዚህ በዚህ ሴንስ ከሆነ የህግ አስፈጻሚው አካል የህግ ተግባራዊው አካል ስራ ነው ታለይ እሱ ስራ ነው አንድ ሬዲዮ ላይ ተቀመጠ ሰውም አንድ ዩቲዩብ ላይ ተቀመጠ ሰውም ይሄ አያገባውም አይመለከተውም ሲጀመር መብቱም አይደለም ሌብል ማድረግ ሁለተኛ የቴስታችንን ጉዳይ ከተነጋገርን ሁሉም ሰው ለሙዚቃ የተለያየ ቴስት ሊኖር ይችላል አሁን ያልከውን ስፔሲፊክ ክሊፕ የሚመለከት ለምሳሌ የሷል የኔን ቴስት ጠይቀኝ እኔ አልደስ አይለኝም ዘፈኑ የኢትዮጵያ ዘፈን አይመስለኝም ሮክ ነው ለኔ እኔ የኢትዮጵያ ሙዚቃ ወዳጅ ነኝ ስለዚህ ምንም ቀልቡም ደስ አይለኝም ዘፈን እኔ ግን በግሌ ሙሉ ሙዚቃውን ከመወድ ነኝ በፊት አራንቱን ነው ቪዲዮ ለይ የተነሳበትን ቪዲዮ የተነሳበትን ቪዲዮ ተከለ ቪዲዮው ምን ሮክ ነው ሃርድ ሮክ ነው አለባበሱም የውጭ አገር ነው የኛ አይደለም ወጣ ያለ ነው እኔ ኢትዮጵያ ሙዚቃ ነው የምወደው እና እኔ አሁን ካልከኝ እኔ አልወደውም እሱ
ሌሎችን ወዳቸዋለሁ። አዎ ደሞ እንደ ሙዚቃ ነው ብላ ደሞ የበለጠ ደሞ ማለዶም ለዛ ነው። ከአመት ባልጋም ከኔ አመት ባልጋም ምንኝነት የለውም እሱ። ስለዚህ እንደ ሙዚቃ ኮን ተጭ ወርታችን እኮ ነው። ትክክለው። ከዛ ሙዚቃ ተነስተ ግን ሰውን ሰይጣን ነውና እንደዚህ ነው ብለም ሌብል ማለት ወንጀል ነው። ትክክለው።